የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሁለቱ ምክር ቤቶች አባላት፣ ክቡራትና ክቡራን፣ ውድ ኢትዮጵያውያን፣ የምትሻገር አገር በማይሻገር ሀሳብ እየተናጠች ቆይታለች። የሚታረምና የሚታረቅ የፖለቲካ ልዩነት እንደማይታረምና እንደማይታረቅ ተደርጎ በመሰራቱ አገር በማይጠራ የፖለቲካ ሳንክ እንድትንገላታ ተገዳለች። የፖለቲካ ወለምታዎችን ለማቅናት፣ ስብራቶችን ለመጠገን፣ ስንጥቃቶችን ለመድፈን ስትጥር ዛሬም ለነገ የታሪክ የቤት ስራ ለማስቀመጥ የሚደረጉት ሙከራዎች የሀገራችንን ፈተና አብርትተውታል። አሁን ላይ ጋን በጠጠር ይደገፋል የሚለውን ነባራዊ አገራዊ ባህል ጠጠር በጋን ይደገፋል ወደሚል ትርጉመ ቢስ አባባል የቀየር ነው ይመስላል። መንግስታችን በአንድ በኩል ይህንን ለማድረግ፣ በሌላ በኩል ከዚህ ሀሳብ በእጅጉ የራቀ ትውልድ ለመቅረጽ በመስራት ላይ ይገኛል። ለዚህ ነው ክፉን ለማራቅ ምላሳችንን በጥርሳችን እየደገፍን ፈተናዎችን ሁሉ በሚፈታተን ትዕግስት ማለፍ ተገቢ የሆነው። ጥልቅ ማስተዋል፣ ማሰላሰል፣ አርቆ ማሰብና ትዕግስት የኢትዮጵያ የጽናት ዋልታዎች በመሆናቸው አሰናካይ ሀሳቦችን በማረቅ ወደፊት መራመድ አስፈላጊ ነው። ኢትዮጵያ በእነዚህና በሌሎች ምክንያቶች ከድህነትና ከኋላ ቀርነት ሳትላቀቅ እስከ ዛሬ ተጉዛለች። የድህነቱ ስር ጥልቅና በጊዜ ስሌት ለሺ ዓመታት ወደ ኋላ ይጓዛል። ይህ ድህነት አንድም መዋቅራዊ ሁለትም ስርዓታዊ ቅርጽ ያለው ነው። የተወሳሰበው የድህነት ታሪካችን በመዘመን ወይም ሞደርናይዜሽን ልኬታ ደረጃም ቢሆን ከግርጌ ሀገራት ተርታ እንድንቀመጥ አድርጎናል። እነዚህን የማስተካከል ኃላፊነት ደግሞ በዛሬው ትውልድ ላይ ወድቋል። መንግስት በእነዚህ ችግሮች ላይ መሰረታዊ ለውጥ ለማምጣት ዘርፈ ብዙ የእድገት አማራጮችን ነድፎ እየሰራ ይገኛል። ውጥናችን እውን እየሆነ መምጣቱን የሚያመላክተው ደግሞ በፈታኝ ሁኔታ ውስጥ ሆኖ ተከታታይነት ያለው እድገት በሁሉም ዘርፎች ለማስመዝገብ መቻሉ ነው። በተለያዩ ውጣ ውረዶች ውስጥ እያለፍንም ቢሆን በ2016 በጀት ዓመት 8.1% ጥቅል አገራዊ ኢኮኖሚ እድገት ለማስመዝገብ ተችሏል። ይህ ሀገር በቀል የኢኮኖሚ ሪፎርሙ ስጋቶችንና ፈተናዎችን ወደ እድል በመቀየር ተጨባጭ ውጤት እያመጣ መሆኑ አመላካች ነው። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የውጭ ቀጥተኛ ኢንቨስትመንት ባሳለፍነው በጀት ዓመት 13.8% እድገት ያሳየ ሲሆን በዚህም 3.9 ቢሊዮን የአሜሪካ ዶላር የኢንቨስትመንት ፍሰት ተመዝግቧል። በበጀት ዓመቱ ለ4,250,000 ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ የውጭ ሀገር የስራ ስምሪትን ህጋዊ ማዕቀፍ በማስያዝ 379,000 ዜጎች የውጭ ሀገር የስራ ዕድል ተጠቃሚዎች ሆነዋል። በሸቀጦች ወጪ ንግድና በአገልግሎት የውጭ ንግድ የታየው እድገትም በእርግጥም አገራችን የወረሰቻቸውን የኢኮኖሚ ስብራቶች ለመጠገን የምታደርገው ጥረት በመልካም ጎዳና ላይ እንደሚገኝ አመላካች ነው። የዋጋ ግሽበትን ለመቆጣጠር መንግስት ዘርፈ ብዙ ስራዎችን እያከናወነ ይገኛል። ጥብቅ የፊስክል እና የገንዘብ ፖሊሲን ተግባራዊ አድርጓል። ከአቅርቦት አንጻር በምርትና በምርታማነት ላይ ያከናወናቸው ጠንካራ ስራዎች ተጨምረው የዋጋ ግሽበትን ትርጉም ባለው ሁኔታ ለመቆጣጠር ተችሏል። ይህም ባለፉት ዓመታት በኢኮኖሚው ሲታይ የነበረው ተከታታይ የዋጋ ግሽበት የመጨመር አዝማሚያን ለመቀልበስ አስችሏል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል። ይህም በ2015 ነሐሴ ወር ከተመዘገበው 28.8% አጠቃላይ የዋጋ ግሽበት አንጻር ሲታይ ዝቅ ያለ ነው። በተጨማሪም ሸቀጦችን በተመጣጣኝ ዋጋ ለዜጎች ለማቅረብ በበጀት ዓመቱ አምራቹንና ሸማቹን በቀጥታ ያገናኙ የነበሩ 407 የቅዳሜና የእሁድ ግብይት ማዕከላትን በማስፋፋት ማዕከላቱን ወደ 1066 ማድረስ ተችሏል።
በሌላ በኩል የውጭ ንግድን ወይም ኤክስፖርትን ለማስፋፋት ዘርፈ ብዙ ስራዎች ተሰርተዋል። በበጀት አመቱ የውጭ ንግድ ምርቶችን ስብጥርና አዳዲስ የገበያ መዳረሻዎችን በማስፋት ከሸቀጦች የውጭ ንግድ 3.8 ቢሊዮን ዶላር ለማግኘት ተችሏል። ይህም ከ2015 በጀት አመት አፈጻጸም አንጻር ሲታይ የ4.8 በመቶ እድገት አስመዝግቧል። በበጀት አመቱ በቡና የቅባትና የጥራጥሬ እህልና በወርቅ የውጭ ንግድ የተሻለ አፈጻጸም ተመዝግቧል። በአጠቃላይ ከሸቀጦች ውጭ ንግድ፣ ከአገልግሎት ንግድ፣ ከሐዋላና ከቀጥተኛ ኢንቨስትመንት በበጀት አመቱ 21.5 ቢሊዮን ዶላር ተገኝቷል። የተከበራችሁ የሁለቱ ምክር ቤቶች አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ኢኮኖሚያችን አዲስ የታሪክ እጥፋት ላይ ነው። ኢኮኖሚያችን እውንና ገቢር ወይም ፕራግማቲክ እና ገበያ መር የሆነ ባለም ተወዳዳሪ እንዲሆን መሰረቱን ከነጠላ ዘርፍ እድገት ተኮርነት ወደ ብዙሃ ዘርፍ ኢኮኖሚ እየተሸጋገረ ነው። በዚህም የህዝቦች ፍትሃዊ ተጠቃሚነት እንዲረጋገጥ መሰረት እየጣለ ይገኛል። በመሆኑ በአስር ዓመት የልማት እቅዳችን ውስጥ እናከናውናቸዋለን ብለን እየሰራንባቸው ያሉ ጥቅል አገራዊ የምርታማነትና ኢኮኖሚ እድገት ግቦችን በታቀደው ጊዜ ለማሳካት የሚያስችል አዎንታዊ አቅጣጫ እንደያዘ አመላካች ነው። በግብርናው ዘርፍ ባለፈው በበጀት ዓመት 6.9 በመቶ አጠቃላይ ዓመታዊ እድገት ለማስመዝገብ ተችሏል። በአጠቃላይ ወደ 700 ሚሊዮን ኩንታል አገራዊ ዋና ዋና የሰብል ምርት ለማምረት ተችሏል። በተለይ በስንዴ ምርታማነት ላይ የተመዘገበው ስኬት እጅግ የሚያኮራና ልምድ የተቀመረበት ነበር። በ2016 በጀት ዓመት በመኸር 122 ሚሊዮን ኩንታል፣ በመስኖ 107 ሚሊዮን ኩንታል እና በአጠቃላይ 230 ሚሊዮን ኩንታል ስንዴ በሀገራችን ተመርቷል። ይህም በታሪክ ለመጀመሪያ ጊዜ ስንዴ ወደ ውጭ በመላክ የውጭን ምንዛሬ የተገኘበት ሁለተኛው ተከታታይ ዓመት ነው። በሩዝና በበቆሎ ምርትም እየተከናወነ ያለው ምርታማነትን የማሳደግ ተግባር ከፍ ብሎ እንደተመለከተው ጠቅላላ አገራዊ ዋና ዋና ሰብል ምርትን ወደ 700 ሚሊዮን ኩንታል በማሳደግ ለውጭ ገበያ እንድናቀርብ በር ከፍቷል። በ2015 ዓመተ ምህረት ይታረስ የነበረው መሬት 20.3 ሚሊዮን ሄክታር የነበረ ሲሆን በ2016 ተጨማሪ 5.9 ሚሊዮን ሄክታር በመጨመር ከ26.2 ሚሊዮን በላይ ሄክታር መሬት ታርሷል። በመኸር በበልግና በመስኖ የበጋ ስንዴና ሆርቲካልቸር ለማልማት በመቻሉ በግብርናው ዘርፍ አይነተኛ ለውጥ እያመጣን እንዳለ ማሳያ ነው። በሌማት ትሩፋት ንቅናቄ በሁሉም ክልሎች ከፍተኛ ምርት ተገኝቷል። በእንስሳትና በእንስሳት ተዋጽኦ፣ በማርና በአሳ ምርቶች አበረታች ለውጥ መጥቷል። ከእንስሳት ተዋጽኦ አንጻር እንቁላል በቁጥር 5.7 ቢሊዮን፣ የወተት ምርት 10 ቢሊዮን ሊትር፣ የስጋ ምርት 607 ሺህ ቶን፣ የዶሮ ስጋ 208 ሺህ ቶን እና የማር ምርት 272 ሺህ ቶን ለማምረት ተችሏል። በዚህም ዜጎች እየተፈጠረ ያለውን የዋጋ ግሽበት እንዲቋቋሙ ተጨማሪ የስራ እድል እንዲያገኙና ብሎም ከራሳቸው ተርፎ ለገበያ እንዲያቀርቡ አስችሏል። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ መንግስት ለተፈጥሮ ጥበቃና ለአረንጓዴ ኢኮኖሚ ግንባታ ትኩረት መስጠቱ ይታወቃል። በአረንጓዴ አሻራ 50 ቢሊዮን ችግኞችን ለመትከል በተያዘው እቅድ መሰረት ባለፉት 6 ዓመታት 40 ቢሊዮን ችግኞችን ለመትከል ተችሏል። በ2016 ደግሞ የምትተገል አገር የሚያጸና ትውልድ በሚል መርህ 7.6 ቢሊዮን ችግኞች ተተክለዋል። አገራችንን አረንጓዴና ለምለም ለማድረግ በተያዘው ግብ ዘንድሮ በአንድ ጀንበር ብቻ 615 ሚሊዮን 700 ሺህ ችግኞች በመትከል አዲስ ምዕራፍ ለመጻፍ በቅተናል። በኢንዱስትሪ ዘርፍ በበጀት ዓመቱ 9.2 በመቶ እድገት የተመዘገበ ሲሆን ከዚህ ውስጥ ከፍተኛና መካከለኛ ማኒፋክቸሪንግ ንዑስ ዘርፍ 10.2 በመቶ አድጓል።
በማኒፋክቸሪንግ ዘርፍ ያሉ ማነቆዎችን ለመፍታት እና ዘርፉን ልማት በዘላቂነት ለማረጋገጥ ኢትዮጵያ ታምርት የተሰኘው ንቅናቄ ተቋማዊ በሆነ አግባብ ተግባራዊ በመሆን ላይ ይገኛል። በዚህ እንቅስቃሴ በሰረት በተወሰዱ ተጨባጭ እርምጃዎች የማኒፋክቸሪንግ ዘርፍ የማምረት አቅም 59% ደርሷል። የሀገር ውስጥ ገበያ ድርሻው 40% ሲደርስ 2.8 ቢሊዮን ዶላር የሚያወጣ የማኒፋክቸሪንግ ገቢ ምርትን ለመተካት ተችሏል። በተጨማሪም አምራችነትን በየአካባቢው ለማስፋፋት በተደረገው ጥረት በተለያዩ ችግሮች ሳቢያ ከማምረት ውጪ ከነበሩት 446 አምራች ኢንዱስትሪዎች ውስጥ 395 ኢንዱስትሪዎች ማለትም 126 አነስተኛ፣ 193 መካከለኛና 74 ከፍተኛ ኢንዱስትሪዎች ወደ ስራ እንዲመለሱ ተደርጓል። በትግራይ ክልል በተደረገው ክትትልና ድጋፍ ተዘክተው ከነበሩት አምራች ኢንዱስትሪዎች መካከል 227 ወደ ማምረት ገብተዋል። በአጠቃላይ እነዚህ እርምጃዎች በዘርፉ ያሉ ማነቆችን በመፍታት ዘርፉን ለማሳደግ የመንግስትን ቁርጠኝነት የሚያሳዩ ናቸው። በአገልግሎት ዘርፍ በበጀት ዓመቱ 7.9% እድገት ተመዝግቧል። ከአገልግሎት ዘርፍ የሚመደቡ የቱሪዝም ዘርፍ የብዝሃ እድገት አመራር አንዱ ቁልፍ ዘርፍ ነው። በዚህ በኩል በዓመቱ ከ1 ሚሊዮን 150 ሺህ በላይ የውጭ ቱሪስቶች አገራችን ጎብኝተዋል። በተያያዘ በሀገር ደረጃ በተከናወኑ የገበታ ለሀገር የቱሪዝም መዳረሻ ልማት ኢኒሼቲቮች አዳዲስ የቱሪዝም መዳረሻዎችን ለማስፋፋትና ነባር የቱሪዝም መዳረሻዎችን ለማሻሻል ተችሏል። በተጨማሪም በገበታ ለትውልድ አዳዲስ የቱሪዝም መዳረሻዎች እየለሙ ይገኛሉ። የንግድ ስርዓትን ለማዘመን በተወሰዱ እርምጃዎች የኦንላይን የንግድ ምዝገባ የፈቃድና የአሰራር ስርዓትን በማዘመን የአገልግሎት አሰጣጥን በማቀላጠፍ ለዜጎች የሚሰጠውን አገልግሎት ለማሻሻል ተችሏል። ከዚህ ባሻገር የመንግስት አገልግሎቶችን ጥራትና ተደራሽነት በማሳደግ 737 የመንግስት አገልግሎቶች በኤሌክትሮኒክ አገልግሎት እየሰጡ ይገኛሉ። ዲጂታል ኢትዮጵያን ለማሳካት የዲጂታል መሰረተ ልማቶችን የማስፋፋት ስራ ትኩረት ተሰጥቶ እየተከናወነ ነው። ለዲጂታል ኢትዮጵያ መሳካት ወሳኝ የሆነው የዲጂታል ስነ ምህዳር ለመፍጠር የሚያስችሉ የህግና የፖሊሲ ማዕቀፎች ወደ ስራ ገብተዋል። ከዚህ በተጨማሪም ለዲጂታል ኢትዮጵያ መሳካት የሰለጠነ የሰው ኃይል ማዘጋጀትና ወደ ስራ ማስገባት ወሳኝ እንደሆነ ይታመናል። ይህንን ለማገዝ የአምስት ሚሊዮን ኮደርስ ፕሮጀክት ተግባራዊ በማድረግ በሁሉም ክልሎች ያሉ ወጣቶች፣ የመንግስት ሰራተኞችና ሌሎች ባለድርሻ አካላትን ክህሎት የማልማት ስራ እየተከናወነ ይገኛል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሀገራችንን የፋይናንስ ዘርፍ ባለፉት 3 ዓመታት ከፍተኛ እድገት እያስመዘገበ ነው። የሁሉም ባንኮች ተቀማጭ ገንዘብ መጠን 2.5 ትሪሊዮን ብር ደርሷል። በ2016 በጀት ዓመት አጠቃላይ የብድር አሰጣጥ ምርትና ምርታማነትን በተሻለ መንገድ ለሚያሳድጉ ዘርፎች እንዲሆን ተደርጓል። በተለይ ለግብርናና ለማኒፋክቸሪንግ ዘርፎች የሚሰጠው ብድር አድጓል። ከዚህ በተጨማሪም አካታች የፋይናንስ ስርዓትን በማጎልበት ከ461 ቢሊዮን ብር በላይ ብድር ተሰራጭቷል። ዲጂታላይዜሽን ከማስፋፋት አንጻር በፋይናንስ ዘርፍ የተሻለ አፈጻጸም እየታየ ነው። የሞባይል ዋሌት ተጠቃሚዎች መጠን በ2014 ከነበረበት 43.2 ሚሊዮን በ2015 ወደ 68.6 ሚሊዮን አድጓል። በ2016 በጀት ዓመት ደግሞ ተጠቃሚዎችን ወደ 107.5 ሚሊዮን ለማሳደግ ተችሏል። የሞባይል ባንኪንግ ተጠቃሚዎችን መጠን በ2014 ከነበረበት 16.34 ሚሊዮን በ2015 ወደ 27.35 ሚሊዮን ከፍ ብሏል። በ2016 ደግሞ 39.6 ሚሊዮን ደርሷል። በአጠቃላይ በዲጂታል ስርዓቱ የተላለፈ የገንዘብ መጠን በ2014 ከነበረበት 1.6 ትሪሊዮን ብር አፈጻጸም በ2015 በጀት ዓመት ወደ 4.77 ትሪሊዮን አድጓል።
ባሳለፍነው በ2016 በጀት ዓመት ደግሞ 9.6 ትሪሊዮን ብር ለመድረስ በቅቷል። በተለይ የፋይናንስ አካታችነትን በማረጋገጥ ረገድ የዲጂታል ዘርፉ ወሳኝ መሆኑ ታይቷል። በ2016 በጀት ዓመት የዲጂታል ብድር አገልግሎት ለ6,350,000 ተጠቃሚዎች ቀርቦ 8.4 ቢሊዮን ብር ብድር ተሰጥቶ ነበር። በተመሳሳይ በዲጂታል ቁጠባ 1,830,000 ዜጎች የተሳተፉ ሲሆን 7.7 ቢሊዮን ብር እንዲቆጥቡ ለማድረግ ተችሏል። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ መሰረተ ልማትን ማስፋፋትን በተመለከተ በተለይ የመንገድ፣ የኤሌክትሪክ፣ የቴሌኮም፣ የውሃና የትራንስፖርት መሰረተ ልማቶች በበጀት ዓመቱ ልዩ ትኩረት ተሰጥቷቸው ተከናውነዋል። በ2016 በጀት ዓመት ክረምት ከበጋ የሚያስገዱ መንገድ እርዝመት 169,600 ኪሎ ሜትር ደርሷል። በኢነርጂ ልማት ኤሌክትሪክ የማመንጨት አቅም 5,259 ሜጋዋት የደረሰ ሲሆን በዚህም የኤሌክትሪክ ሽፋንና ተጠቃሚ ቁጥር ጨምሮ ጭማሪ አሳይቷል። በተመሳሳይ የሞባይል ስልክ ተጠቃሚዎች ቁጥር 83.3 ሚሊዮን የደረሰ ሲሆን በዚህም የቴሌኮሙኒኬሽን ሽፋንና የኢንተርኔት ተደራሽነት እድገት አሳይቷል። ከውሃና ከሳኒቴሽን ጋር በተያያዘ በተሰሩት ስራዎች አጠቃላይ የመጠጥ ውሃ ተጠቃሚዎች ቁጥር በ2016 በጀት ዓመት መጨረሻ 74.7 ሚሊዮን ደርሷል። አጠቃላይ ተደራሽነቱም 69% ሆኗል። በተጨማሪም የትራንስፖርትና የሎጂስቲክ መሰረተ ልማትን ከማስፋፋት አኳያ በተሰሩ ስራዎች በየዓመቱ በየብስ፣ በአየር ትራንስፖርት እንዲሁም በባህር ትራንስፖርት ዘርፍ አበረታች ውጤት ተመዝግቧል። በተለይ መናኸሪያዎችን ማስፋፋት፣ አሰራራቸውን ማቀልጠፍና ማዘመን በየዓመቱ ከተሰሩት ስራዎች መካከል ይገኛሉ። እንዲሁም ነባሮቹን የደረቅ ወደቦች የማጠናከር፣ በድሬዳዋ የነጻ የንግድ ቀጠና የመመስረትና ከጎረቤት አገራት ጋር የሚያገናኙ ፈጣን መንገዶችን የማጠናቀቅ ስራዎች ተሰርተዋል። በሌላ መልኩ የኤነርጂ መሰረተ ልማትን ከማስፋፋት አኳያ አያሌ ስራዎች ተከናውነዋል። የህዳሴ ግድብ አምስተኛ ዙር የውሃ ሙሊት ተከናውኗል። ግንባታውም 96.7% ላይ ተጠናቋል። በ2016 በጀት ዓመት የግድቡ የሲቪል ግንባታ ስራ ሙሉ በሙሉ አልቋል። ለግድባችን እዚህ መድረስ ሁሉም ኢትዮጵያዊ የነበረው ሚና እጅግ የላቀና በክብር መዝገብ ውስጥ በወርቅ ቀለም ተጽፎ በታሪክ የሚቀመጥና የሚወደስ ይሆናል። የህዳሴው ግድብ የኢትዮጵያን የከፍታ ዘመን ከሚያመለክቱ ክንዋኔዎች አንዱ ነው። ከምንምና ከማንም በላይ ፕሮጀክቱ ከፍጻሜው እንደሚደርስ በልባችሁ አምናችሁ መቀነት ከመፍታት እስከ ውጭ ምንዛሪ ማበርከት አስተዋጽኦ ያደረጋችሁ ዜጎች ሁሉ እንሆ ልፋታችሁና ድካማችሁ ከጫፍ ደርሷልና እንኳን ደስ ያላችሁ። በእርግጥም የህዳሴው ግድብ ለኢትዮጵያውያን የኤሌክትሪክ ማመንጫው ኃይል ተብሎ ብቻ የሚገለጽ አይደለም። ይልቁንስ የዘመናት ህልም ተምኔት ወደሚጨበጥ ስኬት የተቀየረበት ነው። የራሳችንን የእድገት ህልም በራሳችን አቅም ልንፈታ እንደምንችል ለዓለም ያሳየንበት ነው። ግድባችን ቱሪዝምን፣ የውሃ ውስጥ ሀብትን፣ የአካባቢ ሚዛን መጠበቅን፣ የሞራል ልዕልናንና የህብረ ብሔራዊ አንድነት ሁሉ የሚያቅፍ ነው። እነዚህን ሁሉ ጸጋዎች ያቀፈ ግድባችን በጋራ ለምናደርገው ልማትም የተትረፈረፈ ስጦታ አለው። ከዚህ ባለፈ የጎረቤት ሀገሮችን የመልማት ፍላጎት ይደግፋል። በተመሳሳይ የታችኛው ተፋሰስ ሀገራትን ስጋት ይቀርፋል። በአጠቃላይ ዓመቱ የኢትዮጵያ አሸናፊነት ዓመት ነበር ለማለት ይቻላል። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ከተማና ከተሜነትን በማስፋፋት ከተሞችን የብልጽግና ማዕከላት እንዲሆኑ ከማድረግ አንጻር በርካታ ስራዎች እየተከናወኑ ይገኛሉ። በአዲስ አበባ በየቦታው የተጀመሩት ትላልቅ ፕሮጀክቶችን እርስ በርስ የሚያገናኝ የኮሪደር ልማት ተከናውኗል።
በዚህ ልማት በከተማችን የሚታዩትን በዝቅተኛ ደረጃ የሚገኙ መዋቅሮችን በማደስ መሰረተ ልማቶችንና ሌሎች ያገልግሎት መስጫውታሮችን በመዘርጋት ወደምቹና ወደ ተሻሻለ የመኖርያና የመስሪያ አካባቢነት የመቀየር እርምጃ ተወስዷል። በዚህ የኮሪደር ልማት የተሽከርካሪ መንገድ፣ የመሬት ውስጥ እግረኛ መንገድ፣ ሰፋፊ የእግረኛ መንገዶች፣ የብስክሌት መንገድ፣ የመሮጫ ትራክ፣ አውቶቡስና የታክሲ ተርሚናሎች መጫኛና ማውረጃ፣ ዘመናዊና የተዋቡ የጎዳና መብራቶችና ሌሎችም በርካታ የጽዳትና የውበት መሰረተ ልማቶች ተከናውነዋል። ከሥራ ዕድል ፈጠራ አንጻር በኮሪደር ልማቱ ብቻ ከ43000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ ሥራ ዕድል ተፈጥሯል። በኮሪደር ልማቱ ምክንያት ከመኖሪያና ከመስሪያ ቦታዎቻቸው የሚነሱ የልማት ተነሺዎችን የማጥራትና የማደራጀት፣ ምትክ መኖሪያ ቤት፣ ምትክ መሬትና ካሳ የማዘጋጀት፣ ለንግድ ቤቶችና ለግል ባለይዞታዎች ምትክ መሬትና የካሳ ክፍያ የመፈጸም፣ የልማት ተነሺዎችን ወደ ተዛጋጁላቸው ቦታዎች የማዛወር ስራዎች ሁኔታው በፈቀደ መጠን በጥንቃቄና በከፍተኛ የኃላፊነት ስሜት ተከናውኗል። ይህንን ልምድ ወደ ሌሎች የአዲስ አበባ አካባቢዎችና የተለያዩ የክልል ከተሞች በማስፋፋት ከተሞች ጽዱ፣ ውብና ለመኖሪያ ምቹ እንዲሆኑ ለማድረግ ስራ ተጀምሯል። በዚህም የኮሪደር ልማቱን በወላይታ ሶዶ፣ በደሴ፣ በሻሸመኔ፣ በአርባ ምንጭ፣ በነቀምቴ፣ በጅማ፣ በቢሾፍቱ፣ በባህር ዳር፣ በአዳማ፣ በሰመራ፣ በይርጋለም፣ በሚዛን አማን፣ በኮምቦልቻ፣ ጅግጅጋ፣ በጎንደር፣ ሐዋሳና ሌሎች ከተሞች ለማስፋፋት ተችሏል። በሌላ በኩል የዜጎችን ተጠቃሚነትና የማህበራዊ ተካቻችነት ለማረጋገጥ የትምህርትና የጤና አገልግሎቶችን ተደራሽነት እና ጥራት መጠበቅ ወሳኝ መሆኑ ይታወቃል። ከትምህርት አንጻር ባለፉት ዓመታት በትምህርት ጥራትና መሰረተ ልማት አቅርቦት ላይ የሚታዩትን ተግዳሮቶች ለመፍታት ልዩ ልዩ እርምጃዎች በየደረጃው ተግባራዊ ሲደረጉ ቆይተዋል። በ2016 ዓ ም የስርዓተ ትምህርት ሪፎርምን ወደ ተግባር ለማስገባት የተማሪዎችና የመምህራን መጽሐፍት ተዘጋጅተዋል። ለሁለተኛ ደረጃ ትምህርት ቤቶች 22.7 ሚሊዮን የመማሪያና የማስተማሪያ መጽሐፍት ታትመዋል። በተመሳሳይ የትምህርት ቤቶችን ደረጃ ለማሻሻል ትምህርት ለትውልድ በሚል መሪ ቃል አገራዊ ንቅናቄ ተጀምረዋል። በገንዘብ በእውቀት፣ በጉልበት፣ በቁሳቁስና በአይነት በተደረገ አስተዋጽኦ በአጠቃላይ 27.3 ቢሊዮን ብር ለማሰባሰብ ተችሏል። በዚህም 5966 አዳዲስ ትምህርት ቤቶች ተገንብተዋል። የ15511 ትምህርት ቤቶች የጥገና ስራም ተከናውኗል። በድምሩ 21477 አዳዲስ የግንባታና የጥገና ስራዎች ተከናውነዋል። የትምህርት ጥራት ከትምህርት ፍትሐዊነት ጋር ተገናዝቦ መከናወን እንዳለበት ይታመናል። በ2016 በጀት ዓመት በቅድመ አንደኛ ደረጃ ትምህርት ቤት 3.9 ሚሊዮን ወይም 89.4% ሕፃናት ወደ ትምህርት ቤት እንዲመጡ ለማድረግ ተችሏል። የአንደኛና የመካከለኛ ደረጃ ትምህርት ቤት ተሳትፎን በማሳደግ 18.63 ሚሊዮን ወይም ደግሞ 84.5% ተማሪዎች ወደ ትምህርት ገበታ መጥተዋል። በአጠቃላይ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ 25,340,000 ወይም ደግሞ 82.3% ተማሪዎችን ለመመዝገብ ተችሏል። ሁሉን አቀፍ የጤና አገልግሎት ጥራትና ፍትሐዊ ተደራሽነትን ለማሻሻል የቤተሰብ እቅድ አገልግሎት ሽፋን በ2016 በጀት ዓመት 65%፣ በአገር አቀፍ ደረጃ የቅድመ ወሊድ ክትትል 4 ጊዜ ያገኙ ነፍሰ ጡር እናቶች ሽፋን 66%፣ በሰለጠነ ባለሙያ የወሊድ አገልግሎት ያገኙ እናቶች ሽፋን 72% ለማድረስ ተችሏል። የሕፃናትንና የጤና አገልግሎት ከማሻሻል አንጻር የክትባት አገልግሎት በተቀናጀ መንገድ በጤና ተቋማት በመደበኛና በተንቀሳቃሽ መልኩ እየተሰጠ ይገኛል። በዚህም ሙሉ በሙሉ ክትባት ያገኙ ሕፃናት ሽፋን 80% ደርሷል።
የሀገር ውስጥ የመድኃኒት አምራቾች ለሀገር አቀፍ መድኃኒት አቅርቦት ያላቸውን አስተዋጽኦ 37% ለማድረስ የተቻለ ሲሆን በሀገር ውስጥ መድኃኒት የሚያመርቱ ፋብሪካዎች የማምረት አቅም 55% ደርሷል። በሌላ በኩል መንግስት ለማህበራዊ ጥበቃ ልዩ ትኩረት በመስጠቱ የዜጎችን ተጠቃሚነት የሚያጎለብቱ አያሌ ስራዎች ተሰርተዋል። ዝቅተኛ ገቢ ያላቸው ዜጎቻችን በኑሮ ጫናው ለከፋ ችግር እንዳይጋለጡ የሚያደርጉ ተግባራት በ2016 ዓ.ም ተመረተ ተጠናክረው ቀጥለዋል። ማዕድ ማጋራትና ያቀመ ደካሞችን ቤት ማደስ እንዲሁም የዜጎችን የኑሮ ደረጃ በማሻሻልና ህፃናት በተሻለ ኑሮ ሁኔታና ቦታ እንዲያድጉ በማድረግ በትውልድ ግንባታ ላይ የፈጠርን ያለው ለውጥ በሀዝ ብቻ ሊገለጽ የማይችል እጅግ ታላቅ ተግባር ነው። ከ7.5 ሚሊዮን ወይም ደግሞ 33.7% በላይ ተማሪዎችን በትምህርት ቤት እየመገብን ነው። በዚህም ህፃናቱን ከረሃብና ከበሽታ ከመከላከል ባለፈ አምራችና አገር ተረካቢ ዜጋን ለመገንባት የሚያስችል የሰብአዊ ልማት ማሳያ ተደርጎ የሚወሰድ ተግባር ነው። በየምገባ ከማዕከላቱ ብዙ ዜጎች እንዲመገቡ መደረጋቸው የሰው ተኮር ልማታችን ሌላኛው መገለጫ ነው። በተያያዥነት ልዩ ድጋፍ ለሚፈልጉ የህብረተሰብ ክፍሎች የተለያዩ የህይወት ለዋጭ ተግባራት ተከናውነዋል። ደረጃውን የጠበቀ የአይነ ስውራን ትምህርት ቤት እና የሴቶች ማገገሚያ ማዕከል ለዚህ ታላቅ ማሳያዎች ናቸው። የተከበራችሁ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ እንደሚታወቀው ባለፉት 6 ዓመታት መንግስት የኢትዮጵያ ኢኮኖሚ ያጋጠሙትን የማክሮ ኢኮኖሚ መዛባቶች እና መዋቅራዊ ተግዳሮቶች ለመፍታት የተለያዩ እርምጃዎች ሲወስድ ቆይቷል። በዋናነት የአገር በቀል ኢኮኖሚ ማሻሻያ ምዕራፍ አንድን ተግባራዊ በማድረግ የኢኮኖሚውን ስብራቶች ለመጠገን ጥረቶች ተደርገዋል። በዚህም አበረታች ውጤቶች መገኘታቸው ይታወቃል። የተገኙ ውጤቶችን ለማስቀጠልና ወደ ኋላ የቀረንባቸውን ማሻሻያዎች በፍጥነት ተግባራዊ ለማድረግ ከ2016 በጀት ዓመት ጀምሮ የሁለተኛው አገር በቀል ኢኮኖሚ ማሻሻያ ተግባራዊ እየተደረገ ይገኛል። በዚህ ምዕራፍ በዋናነት የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ ከባቢን ማሻሻል፣ የዘርፎች ምርታማነትና ተወዳዳሪነትን ለማሳደግና የመንግስት የመፈጸም አቅምን ማጎልበት ትኩረት የሚሰጣቸው ናቸው። በቅርቡ የተደረገው ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ለበርካታ 10 ዓመታት ማነቆ የሆነውንም የውጭ ምንዛሪ አቅርቦት ችግር በዘላቂነት በመፍታት ኢኮኖሚ ወደሚፈለገው ደረጃ እንዲደርስ የሚያስችል ነው። ማሻሻያው ቀደም ብሎ መወሰድ ሲኖርበት በተለያዩ ምክንያቶች የዘገየ ማሻሻያ ነው። እንደሚታወቀው የኢኮኖሚ ማሻሻያ ያላደረጉ በዓለም ላይ በጣት የሚቆጠሩ ሀገሮች ብቻ ነው ያሉት። ይህ ማሻሻያ ከመደረጉ በፊት በሀገራችን በስራ ላይ የነበረው የውጭ ምንዛሪ አስተዳደር ስርዓት የውጭና ተኪ ምርቶችን አምራቾችን የሚቀጣ፣ በአንጻሩ ደግሞ ሸቀጥ አስመጪዎችን የሚሸልም ነበር ለማለት ይቻላል። በዓለም ተወዳዳሪ የሆነ ኢኮኖሚ ለመገንባትና የዓለምን የኢኮኖሚ ስርዓት ለመቀላቀል ዘመናዊ የውጭ ምንዛሪ አስተዳደር ወሳኝ ነው። ሪፎርሙን እንደ መልካም አጋጣሚ በመጠቀም ሁሉን አቀፍ ለውጥ ለማምጣት ከምንወስዳቸው እርምጃዎች በተጨማሪ ከልማት አጋሮቻችንና ከዓለም አቀፍ የፋይናንስ ተቋማት ሪፎርማችንን የሚደግፍና ኢኮኖሚያችን የሚፈልገውን ማስፈንጠሪያ 27 ቢሊዮን ዶላር በሪፎርም ዘመኑ የልማት ፋይናንስ ለማሰባሰብ የሚያስችለን ነው። የኢኮኖሚ ማሻሻው ከዚህ ቀደም ተቋርጦ የነበረውን በ3 ዓመት የሚተገበረውን 6 ቢሊዮን ዶላር የሚጠጋ የቀጥታ የበጀት ድጋፍ እንድናገኝ አስችሎናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ተጨባጭ ሁኔታ ያገናዘበ ነው። የማክሮ ኢኮኖሚ ማሻሻያ ሀሳብ ምንጭ የመንግስት የሀገር በቀል ኢኮኖሚ ማሻሻያ ነው። መንግስት ኢኮኖሚያችን ያጋጠመውን ችግር ለመፍታት ያዘጋጀውን አገር በቀል ሪፎርም መሰረት አድርጎ ከዓለም አቀፍ ተቋማት ጋር ተደራድሯል። በዚህም ድርድር ከሀሳባችንና ከእቅዳችን ጋር የሚጣጣሙትን ሀሳቦች ወስደናል። ማሻሻያውንም የሀገራችንን የፖሊሲ ነጻነት ባስከበረ መልኩ ለመተግበር ችለናል።
የማክሮ ኢኮኖሚ አሻሻው የሀገራችን ወጪ ምርት የበለጠ ተወዳዳሪ እንዲሆን ያደርጋል ተብሎ ይታመናል። በዘርፉ የተሰማሩ ዜጎችንና ባለሀብቶችን ተጠቃሚ ያደርጋል። እንደ ሀገር የውጭ ምርትን አሳድጎ የውጭ ምንዛሬ ግኝትን ከፍ በማድረግ የገጠመንን የንግድ ሚዛን መዛባትና ዕዳ ጫናን በዘላቂነት ለመፍታት ያስችላል። ከዚህ ባሻገር ቀደም ብሎ በነበረው ውጤታማ ያልሆነ የውጭ ምንዛሬ አስተዳደር በህገወጥ መንገድ የሚፈሱና የሚተላለፉ የውጭ ምንዛሬ ሂደቶችን በህጋዊ መንገድ ወደ ሀገር ውስጥ እንዲገቡ ያስችላል። በሌላ በኩል ተግባራዊ በተደረገው ማሻሻያ የሀገር ውስጥ ተኪ ምርቶችን ለሚያመርቱ አምራቾች ምቹ ሁኔታን በመፍጠር የሀገር ውስጥ ኢንዱስትሪዎች የገበያ ድርሻ እንዲያድግ ያስችላል። ይህም መንግስት ከያዘው ራስን የመቻል አቅጣጫ ጋር የሚናበብ ነው። በተጨማሪም ማሻሻያው ለውጭ ኢንቨስተሮች የኢንቨስትመንት ፍሰት ምቹ መደላደል ወይም ከባቢ ሁኔታን ይፈጥራል። ይህም ተወዳዳሪነትን ከማጎልበቱም በላይ ለዜጎቻችን አዳዲስና የስራና የቢዝነስ እድሎችን ይፈጥራል። በመጨረሻም ኢመደበኛነትና ህገወጥነት ሲያበራቱ የቆዩ በርካታ የንግድ አሰራሮችን ለማስቀረት ይረዳል። በተለይ የኮንትሮባንድ ንግድን በማስቀረት ግልጽና አመቺ ወደሆነ ዘመናዊ የንግድ ስርዓት መግባትን የሚያበረታታ ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክብራትና ክብራን፣ በ2017 በጀት ዓመት ከኢኮኖሚና ከአምራች ዘርፍ አንጻር የሚከተሉት ጉዳዮች ትኩረት የሚደረግባቸው ይሆናል። ለአየር ንብረት ለውጥ የማይበገር የግብርና ዘርፍ ለመገንባት የመስኖ መካናይዜሽን ስራዎች እንዲጠናከሩ በማድረግ ከግብዓት አቅርቦት ጋር በተያያዘ በተለይ የውጭ ምንዛሪና የብድር ችግር በዘላቂነት ለመፍታት ተግባራዊ የተደረገው የገንዘብ ፖሊሲ ውጤታማነትን በማረጋገጥ የኮንስትራክሽን ዘርፍ የማስተዳደር የመምራት ጠንካራ ተቋማዊ አቅም በመፍጠር ኢንቨስትመንትን በሚያበረታታ መልኩ ከባቢ ሁኔታን በማሻሻል በአገልግሎት ዘርፍ የሚታየውን ሰፊ የሆነ ኢመደበኛነት በመቀነስና ወደ መደበኛ ስርዓት በማስገባት በፋይናንስ ዘርፍ ባለፉት ዓመታት የታየውን መነቃቃት በማስቀጠል በማስፋፋትና ብሎም ወደ ጠንካራ ዲጂታል አገልግሎት በማስገባት 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል። የሀገር ውስጥ ገቢን ከማሳደግ አኳያ ከዚህ በፊት በታክስ መረቡ ያልገቡትን አካላት ወደ ታክስ መረብ በማስገባት አዳዲስ የታክስ አይነቶችን ተግባራዊ በማድረግ የታክስ አስተዳደር ስርዓቱን በማዘመንና ታክስ ለመሰብሰብ የሚወጣውን ወጪ ውጤታማ በማድረግ በፌዴራል ደረጃ ያሉትን የታክስ ማሻሻያ ስራዎች ወደ ክልሎች በማውረድ በክልል ደረጃ የሚሰበሰበውን ገቢ በማሳደግ የመንግስትን የአገልግሎት አሰጣጥ በማዘመንና በማሻሻል ታክስ ካልሆኑ ምንጮች የሚሰበሰበውን ገቢ ለማሳደግ ርብርብ በማድረግ ለኢንቨስትመንት ማበረታቻነትና የሚሰጡት ከታክስ ጋር ግንኙነት ያላቸው ማበረታቻቸውን እንዲሁም ድጎማዎችን ውጤታማ እንዲሆኑ በማድረግ የታክስና ታክስ ያልሆኑ ገቢዎችን በማሻሻል አጠቃላይ የመንግስትን ገቢ 1.5 ትሪሊዮን ብር ለማድረስ እንዲሁም ገቢ ከጠቅላላ ሀገራዊ ምርት ውስጥ ያለው ድርሻ ወደ 8.3% እንዲያድግ ያደርጋል። የመንግስት ግዥና የንብረት አስተዳደር ስርዓትን ማዘመንና ከብክነት በማጽዳት ወደ መደበኛ ወጪ ያጋደለ የመንግስት ወጪ ሁኔታ በቀጣይነት በማህበራዊና በኢኮኖሚ መሰረተ ልማት መስፋፋት ላይ ጫና እንዳያስከትል መደበኛ ወጪዎችን በመቆጠብና ውጤታማ በማድረግ ከሲቪል ሰርቪስ ማሻሻያው ጋር በተያያዘ በሁሉም ክልሎች የመንግስትን መዋቅር ውጤታማ በማድረግ በግጭት የተጎዱ የትምህርትና የጤና መሰረተ ልማቶችን መልሶ በመገንባትና የገጠር መንገድና ውሃን የማድረስ ስራዎችን በሰፊው በመስራት የመንግስት የፋይናንስ አስተዳደር አዋጅ ደንቦችንና ሌሎች አሰራሮችን በማዘመን የመንግስት የወጪ አስተዳደር የሚያዘመን የአሰራር ስርዓት በማስፈን በማክሮ ኢኮኖሚ ማሻሻያ እንዲሁም በሌሎች ተጽዕኖዎች ተጋላጭ ለሚሆኑ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የሚሰጠውን ድጎማ
ውጤታማነት በማረጋገጥ የተጀመረውን የልማት እቅድ ፕሮግራምና የፋይናንስ የተናበበና የተጣጣመ በማድረግ የመንግስት ወጪ ውጤታማ በሆነ መንገድ ጥቅም ላይ እንዲውል ይደረጋል። ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን በማጎልበት ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታት የገበያ ሰንሰለት ላይ የሚያጋጥሙ መቆራረጦችን በመቅረፍ አምራችና ተጠቃሚ የሚያገናኙ የገበያ መሰረተ ልማቶችን በማስፋፋት እና አሰራሮችን በማጠናከር የዋጋ ግሽበት ለመቆጣጠር ጥረት ይደረጋል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ኢትዮጵያ ያላትን አቅም እምቅ አቅም አሟጦ በመጠቀም አዳዲስ ምርቶችን ወደ ወጪ ወይም ኤክስፖርት ምርትነት በመቀየር ተጨማሪ የገበያ መዳረሻዎችን የማስፋፋት ስራ በመስራት ምርቶችን በጥሬ ከመላክ ይልቅ እሴት የተጨመረባቸውን ምርቶችን በመላክ ዘርፉ ተወዳዳሪ እንዲሆን የውጭ አገር ባለሀብቶች ወደ ዘርፉ እንዲገቡ ምቹ ሁኔታዎችን በመፍጠር ለዘርፉ ተዋናዮች የሚሰጡትን የተለያዩ ማበረታቻዎችን በማጠናከርና ውጤታማነታቸውን በማሻሻል ከሸቀጦች ወጪ ወይም ኤክስፖርት ንግድ $5 ቢሊዮን በላይ ለማግኘት ወሳኝ ስራ የሚከናወን ይሆናል። የአገልግሎት ወጪ ንግድን በማስፋፋት በተለይ ከICTና የቴክኖሎጂ ዘርፉን በማሳደግ የአየርና የባህር ትራንስፖርት አገልግሎቶችን በማስፋፋትና ቀልጣፋ በማድረግ ከጉዞና ከተለያዩ የመንግስት አገልግሎቶች የሚገኘውን የውጭ ምንዛሬ ግኝት በማስፋት የአገልግሎት ወጪ ወይም ኤክስፖርት ንግድን ገቢ $10 ቢሊዮን በላይ ለማድረስ በትኩረት ይሰራል። አገራችን በአፍሪካ ቀዳሚ ከሆኑት የውጭ ቀጥተኛ ኢንቨስትመንት መዳረሻ አገራት አንዷ መሆኗን ለማስቀጠል አስቻይ የሆኑ የኢንቨስትመንት ፖሊሲዎችና የአሰራር ሂደቶችን በመተግበር ኢትዮጵያ ለውጭና ለሀገር ውስጥ ባለሀብቶች ተመራጭ እንድትሆን ትኩረት ይሰጣል። የውጭ ባለሀብቶች በተደጋጋሚ የሚያቀርቡትን ትርፋቸውን ከሀገር የማውጣት ጥያቄ ተገቢው ምላሽ ይሰጠዋል። እንዲሁም ለኢንቨስትመንቶቻቸው ዋስትናና ከለላ ኢንቨስትመንት ፕሮቴክሽንና ጋራንቲ ይሰጣል። በፌዴራልና በክልሎች ከኢንቨስትመንት መሬት አቅርቦት አኳያ ያለው ብልሹ አሰራር ታርሞ ፈጣንና ቀልጣፋ በማድረግ የኢንቨስትመንት ፕሮሞሽን ስትራቴጂን በመቅረጽ መንግስት ኢኮኖሚውን ለውድድር ክፍት ለማድረግ እየሰራ ያለውን ዘርፍ ብዙ የሪፎርም ስራ በማስተዋወቅ ተጨማሪ ኢንቨስትመንት በተለያዩ ዘርፎች በመሳብ እንዲሁም በኢንዱስትሪ ፓርኮች የአንድ መስኮት አገልግሎቶችን አጠናክሮ በስፋት በመስጠት የውጭ ቀጥተኛ ኢንቨስትመንት $5 ቢሊዮን በላይ ለማሳደግ ይሰራል። ለዜጎች ሰፊና ዘላቂ ስራ እድል ለመፍጠር በሀገር አቀፍ ደረጃ ስራንና ሰራተኛን በአግባቡ ከማስተሳሰር እንዲሁም ገበያው የሚፈልገውን ክህሎት የሚያሟሉ ሰራተኞችን ከማቅረብ አንጻር እየተሰሩ ያሉ ጅምር ስራዎች እንዲጠናከሩ በማድረግ ሰፊ የስራ እድል የሚፈጥሩ አነስተኛ ኢንተርፕራይዞችን በየክልሉ በማስፋፋት ለወጣቶች ተግባር ተኮር ስልጠና በመስጠትና ስራ ፈጣሪ ትውልድ በማፍራት በውጭ የስራ ስምሪት ላይ ጥራትና ቁጥጥርን በማሳደግ ከስራ ገበያ አስተዳደር የመረጃ ስርዓት ጋር በተያያዘ ከብሔራዊ መታወቂያ ጋር ተቀናጅቶ እንዲሰራ በማድረግ በ2017 ዓ.ም 4.3 ሚሊዮን አጠቃላይ የስራ እድል እንዲፈጠር ይደረጋል። ከዚህም ውስጥ 700 ሺህ የሚሆነው የውጭ ሀገር የስራ እድል ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በዲፕሎማሲው ረገድ ከጎረቤት አገሮች ጋር ያለን ሁለንተናዊ ግንኙነቶችን በማጠናከር አገራዊ ጥቅሞችን ለማሳደግ በሰላምና በጸጥታ ጉዳይ፣ በኢኮኖሚ ጉዳዮች፣ በቀጠናዊ ትስስር የጋራ ጥቅም በሚያስገኙ ስራዎች ትኩረት ተሰጥቶ በመከናወን ላይ ይገኛል። አገራችን አማራጭ ወደብና የባህር በር አክሰስ ቱ ዘ ሲ እንድታገኝ በሰጥቶ መቀበል በርህ በተጀመረው ጥረት ከሶማሊላንድ ጋር የመግባቢያ ሰነድ ተፈርሟል።
ከዚህ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት በማርገብ እና ገጽታን ለማጠልሸት የሚካሄደውን ዘመቻ በማክሸፍ ደረጃ በርካታ ስራዎች ተከናውነዋል። አገራችን በአፍሪካ ቀንድ ያላትን ተደማጭነት አቅም በማስፋት በቀጠናው ዘላቂ ብሔራዊ ጥቅሞቻችን ለማረጋገጥ የሚያስችሉ ጉልህ ስራዎች ተከናውነዋል። በአፍሪካ ቀንድ ሰላም እንዲሰፍን በተለይ የሱዳን ግጭት እንዲፈታ በኢጋድና በአፍሪካ ህብረት በኩል ጥረት እየተደረገ የሚገኝ ሲሆን በአገራችን አመራር ደረጃም በሱዳን ግጭት እንዲቆም ግልጽና ተከታታይነት ያለው የሰላም ዲፕሎማሲ እንቅስቃሴ ተጠናክሮ ይቀጥላል። በሁለትዮሽ ግንኙነት ብሔራዊ ጥቅሞቻችን በማስጠበቅ ከቻይና ጋር ያለንን ግንኙነት በወቅቶች የማይለወጥ ስትራቴጂያዊ አጋርነት ወይም All Weather Strategic Cooperation Partnership ከፍ እንዲል ተደርጓል። ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም ካላቸው የባህረ ሰላጤው ሀገራት ጋር ጠንካራ ግንኙነት ለመፍጠር ተችሏል። የሀገራችንን የዲፕሎማሲ ግንኙነት ወደ መደበኛና ከፍ ወዳለ ደረጃ በማሸጋገር ስትራቴጂያዊ ግንኙነቶችን ከማጠናከርና አዳዲስ ስትራቴጂያዊ አጋርነትን ከማፍራት አኳያ ውጤት ተገኝቷል። በባለብዙ ወገን መድረኮች የኢትዮጵያ ተደማጭነትና በጎ ተጽዕኖ ፈጣሪነት ሚና እንዲጎለብት ጉልህ የዲፕሎማሲ ተግባራት ተከናውኗል። አገራችን የብሪክስ ሙሉ አባል እንድትሆን የተከናወኑ ስራዎች ለኢትዮጵያ የፖለቲካ የኢኮኖሚና የማህበራዊ ትርፋቶች ለማስገኘት እንዲሁም ሚዛናዊ ግንኙነቶችን ይበልጥ ለማዳበር እድል ፈጥሯል። የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን አገራችን ትጉህ ተሳትፎ ታደርጋለች። ለጋራ ልማትና እድገታችን በተጀመሩ ትብብሮችን ሰጥቶ የመቀበል መርህን መተከል በማድረግ ገቢራዊ እንዲሆኑ እንሰራለን። በአፍሪካ አህጉራችን እንዲሁም የዓለም አቀፍ ትብብር እንዲጠናከር በትጋት የሚሰራ ሲሆን ለኢትዮጵያ ወዳጆችና አጋሮችን የማበርከትና የማስፋት ተግባር ትኩረት ተሰጥቶ የሚከናወን ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ይህ በእንዲህ እንዳለ በ2016 በጀት ዓመት በጥቅሉ የተመዘገበው እድገትና የተገኘው ሀገራዊ ስኬት በአንድ በኩል አመርቂ ሲሆን በሌላ በኩል ደግሞ ቁጭትን የሚፈጥርና ይበልጥ ኃላፊነትን የሚጥል ነው። የተመዘገበው እድገት አገራችን በበርካታ ተግዳሮቶች ውስጥ ሆና የተመዘገበ በመሆኑ የውጤቱን ፋይዳ ከፍ ያደርገዋል። የሚያስቆጨው ነገር ግን እነዚህ ሁሉ ፈተናዎችና ተግዳሮቶች ባይኖሩ ኖሮ ከዚህ በላይ እድገት ሊመዘገብ እንደሚችል ሲታሰብ ነው። ሕዝባችንን እየፈተኑ ያሉትን ተግዳሮቶች በተለይ የጸጥታ ስጋትን፣ የኑሮ ውድነትን፣ ሌብነትና ብልሹ አሰራርን እንዲሁም ኮንትሮባንድና ሕገወጥነትን ካላቸው ስር የሰደደ ሁኔታና ዘርፈ ብዙ መገለጫዎች አንጻር በአጭር ጊዜ ሙሉ በሙሉ ነቅለን የምንጥላቸው አይሆኑም። ሆኖም ትርጉም ባለው ሁኔታ ለመቀነስና የእድገታችን እንቅፋቶች እንዳይሆኑ በርትተን መስራት ተግባራችን ይሆናል። በሂደትም ኢትዮጵያችን ሙሉ በሙሉ ሙስናና ሌብነትን ከዚህ ሁሉ የተጸዳችና የተላቀቀች አገር እንድትሆን በርትተን እንሰራለን። የፍትህ ስርዓት ውጤታማነትና የሰብአዊ መብትን አያያዝ ለማሻሻል የሚያስችሉ ብዙ ጥረቶች እየተደረጉ ይገኛሉ። ከዚህ ጋር በሀገራችን በተለያየ ጊዜያት ያጋጠሙ የፍትህ መዛባቶችና የመብት ጥሰቶችን በአግባቡ ለመቋጨት የሽግግር ፍትህ ስርዓትን ተግባራዊ ለማድረግ ጥረቶች ተጀምረዋል። በበጀት ዓመቱ የሽግግር ፍትህ ፖሊሲ የጸደቀ ሲሆን ፖሊሲውንም ለመተግበር የፍኖተ ካርታ ዝግጅት ተጠናቋል። ፖሊሲውን ለማስፈጸም የሚያስችሉ የህግ ማዕቀፎች ተዘጋጅተዋል። አስፈጻሚ ተቋማትን የማደራጀት ስራም በመከናወን ላይ ይገኛል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሀገራችንን ሁለንተናዊ እድገት ለማስቀጠልና ብልጽግናን እውን ለማድረግ ቁልፍ መሳሪያችን ለጋራ ዓላማ በጋራ መቆም ነው።
ለዚህ ደግሞ ዘላቂ አገራዊ ሰላም ማስፈንና የሕግ የበላይነትን ማረጋገጥ የቅድሚያ የሚሰጣቸው ቁልፍ ስራዎች ይሆናሉ። ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም ሞኖፖሊ ኦፍ ቫዮለንስ መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባናል። ይህ አመትም ሕገ መንግስታዊ ስርዓቱን በመጠበቅ የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነቶችን አፈጻጸም የሚሻሻልበት ይሆናል። በቀጣይ ለምንገነባው ዘላቂ ሰላም ሁሉም የድርሻውን ማዋጣት አለበት። ኢትዮጵያ ሰላም ሲገነባ አናጢውም ግንበኛውም ወታደሩም አርሶና አርብቶ አደሩም መሐንዲሱም ሐኪሙም ነጋዴውም ሸሁም ቄሱም ፓስተሩም ሁሉም ኢትዮጵያዊ የራሱን ማገርና ምሰሶ ጡብና ውሃ ምስማርና መዶሻ ይዞ እንዲቀርብና እንዲሰማራ ይጠበቃል። ይህም በህብረ ብሔራዊነት ያጌጠች ኢትዮጵያን የማነጽን ምዕራፍ እውን ያደርጋል። አግራዊ ምሰሶዎችን ያጸናል። ካስማዎቻችን እንደ ብረት ያጠብቃል። ዛሬም በድጋሚ መቀራረብ፣ መነጋገር፣ መከራከር፣ መግባባት እንዲሁም አብሮ መቆም የመጨረሻ ግባችን ሊሆን ይገባል። ለዚህ ሁሉ ግን የመተማመን ዋጋ ላቅ ያለ መሆኑን መረዳት ያስፈልጋል። በእኛ በኩል ለመጪው ትውልድ የምንሰጠው ትልቅ ስጦታ ይህ ሊሆን ይገባል። በዚህ ረገድ በሁሉም ዘርፍ ሰላም የማምጣትና የማረጋጋት ተግባራት በትኩረት እየተሰራባቸው መጥተዋል። ከጥረቶች ውስጥ አንዱና ዋነኛው በሀገራዊ ምክክር ኮሚሽን በኩል የሚከናወነው ነው። ሀገራዊ ምክክር ኮሚሽን የቅድመ ዝግጅት ምዕራፍ ተግባራትን አጠናቆ በ2016 ወደ ምክክር ምዕራፍ ተሸጋግሯል። በዚህ ረገድ አዲስ አበባን ጨምሮ በሌሎች ክልሎች ግብዓት የሚሆኑ ጥያቄዎችና ሐሳቦችን ለማሰባሰብ ተችሏል። እነዚህ ጥረቶች በቀጣይ በሀገረ መንግስት ግንባታችን ሂደት ላይ የሚኖራቸው ጉልህ ሚና አንድና ሁለት የሚባል አይደለም። ኮሚሽኑ እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን በማካሄድ የተሻለ አገራዊ መግባባትን ለመገንባት እየሰራ ይገኛል። በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት መንገድ ይከፍታል። እንዲሁም የተሸረሸሩ ማህበራዊ እሴቶችን ለማደስ እና አገራዊ የምክክር ሂደቱን ለማሳለጥ የሚያስችል ስርዓት ለመዘርጋትም ያስችላል። ይህም ኢትዮጵያ ሁላችንንም እንድትመስል ለምናደርገው ጥረት ከፍ ያለ አስተዋጽኦ አለው። ስለዚህም የምክክር ኮሚሽኑ የታለመለትን ዓላማ እንዲሁም የተጣለበትን ተስፋ እውን እንዲያደርግ የሁላችንን ድጋፍና ጥረት ያስፈልጋል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ምንጊዜም ዝግጁ ነው። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የህዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ በጥላቻ ንግግር የህዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ህዝብን ከህዝብ በሚያጋጩ አካላት ላይ መንግስት ህጋዊ እርምጃን የሚወስድ ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሀገራችን የፖለቲካ ምህዳር የሀሳብ ፍልሚያ ሜዳ እንዲሆን ባለፉት ዓመታት የተጀመሩት የዲሞክራሲ ተቋማትን አቅም የማብቃት ተግባራት ተጠናክረው ይቀጥላሉ። ፖለቲካችን ምክንያታዊነት እንዲያድግ ሁሉንም ባለ ድርሻ አካላት የማሳተፍ ስራዎች ይሰራሉ። ኢትዮጵያ ለማናችንም አታንስም። ስለዚህ ስፋትና ወርዷን፣ ግዝፈትና ትልቅነቷን በሚመጥን ልክ ከህዝቡ አልፋ በዓለም ፊት አምራና ደምቃ መታየት ይኖርባታል። ይህ እንዲሆን ከንዑስ ነጠላ ትርከት
ወደ ታላቅ የህብረ ብሔራዊ ገዢ ትርክት መሻገር ይጠበቅብናል። ገዢ ትርክትና አሰባሳቢ ትርክትን ያጸኑ አጋራት ዛሬ ላይ ስፍራቸው ታላቅነትና ብልጽግና ነው። እኛም ባንድ ልብ አስበን ባንድ አንገት ስበን ባንድ አንደበት መናገር ከቻል ባጠር ጊዜ ብልጽግናችን ወደ ራስችን ማቅረብ እንችላለን። ይህ እንዲሆን ቀላሉ ፍልስፍና እና ዕውቀት ህብረ ብሔራዊ አንድነት፣ እኩልነትና ፍትሃዊ ተጠቃሚነት ታሳቢ ላደረገ እውነትና ትርከት ራስን ማብቃትና ተገዥ መሆን አገራዊ ገዥ ትርኮቶችን ለሁሉም ኢትዮጵያውያን ከሁሉም ኢትዮጵያውያን በሁሉም ኢትዮጵያውያን ንቁ ተሳትፎ እንዲሆን ለማድረግ ከለውጥ ማግስት ጀምሮ እየተሰራ ይገኛል። ገዥ ትርከታችንን ከሚያጨናግፉ ጥፋቶች መካከል ብልሹ አሰራር፣ ህገወጥነትና ሙስና የሚጠቀሱ ናቸው። በመሆኑም ባለፉት ዓመታት ጅምር ውጤት ያየንበት የጸረ ሙስና ትግል ህግ የማስከበርና የመንግስት አሰራርን ግልጽና ተጠያቂነት የማድረግ እንቅስቃሴ በዚህ ዓመትም ተጠናክሮ ይቀጥላል። ኢትዮጵያውያን ከልማታቸው ከብልጽግናቸው ፊት ቆሞ የሚያውካቸውን ሁሉ ሳንክ በተጨባጭ መታገል ይኖርባቸዋል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የኢፌዴሪ መንግስት አገራችን እያስመዘገበችው ያለውን ፈጣንና ተከታታይነት ያለውን ምጣኔ ሀብት እድገት ለማስቀጠል የተለያዩ የለውጥ መሳሪያዎችን ቀርጾ ተግባራዊ በማድረግ ላይ ይገኛል። ከለውጥ መሳሪያዎች ውስጥ ዋነኛው የሲቪል ሰርቪስ ማሻሻያ ፕሮግራም ነው። ከሲቪል ሰርቪስ ማሻሻያ ፕሮግራም አምስት ንዑሳን ፕሮግራሞች ውስጥ አንዱ ደግሞ የሰው ኃይል ማሻሻያ ንዑስ ፕሮግራም ነው። በአዲስ መንፈስ የተነቃቁና አገልጋይነትን የተላበሱ የመንግስት ሰራተኞችን በመፍጠር አጠቃላይ የሲቪል ሰርቪስ ስርዓትን ለማዘመን ተግባራዊ እንቅስቃሴ ሲደረግ ቆይቷል። የሪፎርሙ ዓላማ ደግሞ የስራ ፈጠራና ተወዳዳሪነት ባህልን ማድረግ ነው። የሲቪል ሰርቪስ ማሻሻያ ፕሮግራም ጥናቱ በመጠናቀቁ በ2017 በጀት ዓመት ወደ ትግበራ የሚገባ ይሆናል። የዚህ ሪፎርም ማዕከሉ ቀጣሪ መንግስት ነው የሚለውን የተሳሳተ አስተሳሰብ በማስቀረት ክህሎትንና ፈጠራን መሰረት ወዳደረገ ተወዳዳሪነት ለመለወጥ ነው። ከእንግዲህ የመንግስት ተቋማት ሀሳብን፣ ፈጠራን፣ ምርታማነትን ትኩረት አድርገው ለውጥ እንዲያመጡ ይጠበቃል። ከዚህ ባልተናነሰም ህዝባችን በመንግስት ተቋማት አገልግሎት አሰጣጥ ላይ የሚገጥመውን የመልካም አስተዳደር ችግር ወደ ቀልጣፋና ውጤታማ አገልግሎት ለመቀየር ዘመናዊ ቴክኖሎጂ መሰረት ያደረገ መንግስታዊ አስተዳደር ስርዓት እንዲሰፋና እንዲጠናከር ሁሉን አቀፍ ድጋፍ ይደረጋል። ይህ እንዲሆን የሁላችንም ርብርብና ሚና ወሳኝ በመሆኑ በአንድ መንፈስ መንቀሳቀስ ይጠበቅብናል። ክቡራትና ክቡራን፣ ኢትዮጵያ ፈጣን ለውድድር ክፍትና ምቹ የኢንቨስትመንት ከባቢ ሁኔታ ካላቸው የአፍሪካ ኢኮኖሚዎች አንዷ ለመሆን ጉዞ ጀምራለች። አያፑሌ ፖለቲካዊና ማህበራዊ ማሻሻያዎችንም እያከናወነች ትገኛለች። በእነዚህ አማካይነት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስብራቶችን ለመጠገን እንዲሁም ጠንካራ ሀገር ለመገንባት አገራችን ሁሉን አቀፍ ግስጋሴ በማድረግ ላይ ትገኛለች። መላው የሀገራችን ህዝብ፣ የመንግስት አመራሮችና ሰራተኞች፣ የሲቪል ማህበረሰብ እንዲሁም የልማት አጋሮቻችን የተጠናከረ ድጋፍና ተሳትፏችሁ እንዳይለየን በዚህ አጋጣሚ ጥሪዬን አቀርባለሁ። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ።